አባባን ዛሬ 6 ወር በፊት ከተማ ውስጥ ስለመኑ እንዲው በድንገት አግኝቻቸው በሰዓቱ እንግዲህ አጥሜን ይጥሏን ይበኩል እንደጋፋ አርግላችሁ ነበር ዛሬም እንግዲህ ይሄንን ቤተሰብ በድጋሚ ለማየት እንዲው ይበኩላችሁ እንደጋፍ ለማድረግ እስከ ቤታቸው ድረስ መጥተን እዚህ እንገኛለን። የቤተሰብ እንግዲህ እጅግ በጣም የሚያሳዝን ቤተሰብ ነው። ማንንም የሚረዳቸው የሚያግዛቸው ከጎናቸው የሚሆን ሰው የለም። በእነዚህ አነስ መልኩ ተቸግረው ነው የምኖሩትና ዛሬ እንግዲህ ይሄንን መልእክት አደራ ለእናንተ እንዲያደርስ የላከው ኢያሱ የሚባል ወንድማችን ነው። ይሄንን መልካም ወንድም መርቆት ካንዲ ባከው ያቶሄ አሜን ያቶሆን ትኩት ወሃራሪ አሜን ኢያሱ ባዲያን ተማጥኝ ማለቡ አሜን ወርዳሙ ከተወደው ባዱ ተፈራንጂ ባዱ ተራዳውኒ አሜን ሰላማ ሱማን ብሬ ፈደን ታካሜ እናታችን የሚተኙበት የሚያርፉበት ቦታ ይሄንን ይመስላል። በጭቃ የተሰራ መደብ አለ። እዛ ላይ ሳር ነው የተነጠፈው። በዚህ ላይ ነው እንግዲህ እናታችን የሚተኙበት ቦታ። ቤታቸው ውስጥ ምንም ይሄ ነው የሚባል የሚታይ ነገር የለም። እጅግ በጣም ያሳዝናል። እናት እንዲህ ስትቸገር ማየት አይቼ ማና ዊሰራው ከኔ ማካን ኦኬ ያው እናታችን እያሉ ያሉት ልጅ የለኝም ይበላው የሚጠጣው የለኝም በዚህ ቤት ውስጥ እንዴት እየተንከራተትኩ ነው የምኖረው ብለው የሚወጣው ንግግር ንግግር የሚነካ ነውና አቅማችን የሚችለው ለእናታችን የተወሰነ ነገር ቤታችን ውስጥ የሌለውን ነገር አይተናል። ወደ ሱቅ ሄደን እንመጣለን። ማማ ይሄንን አደራ ለርሶ እንዲያደርስ የላከው ተከተል የሚባል ወንድማችን ነው። ከርሶ መጠበቅቦት ይሄንን መልካም ወንድም መመረቅ ብቻ ነው። ይመርቁት። ጠዋው ቆክ እሉሱም ካ አሜን ጠውክ እሉሱም ካ አሜን አንቂ ኦሽ እክ አሜን ሀዳ ጠፉሽ ነው ሀዳ ሙሶል ካኒ አጥዬ ግዛ ወቆቅ አልባት አሜን መስቱ ትገባኝ አሜን ሀዳክ እኮ አሜን ብሪፉል አሜን ሀይ መጥ ሄሉ ትቁሉም ከኛ አላሙ ሶል አሜን አሜን ማማ እሰይ እኚህንነት አስተውሳችሁ አንድ ቀን መንገድ ላይ ስንተላለፍ አገንተናቸው 10 ሺህ ብር ስንሰጣቸው አራ አልፈልግም 200 ብር ብቻ ነው የሚፈልገው ብሎ ከኛ ጋር ሲከራከሩ የነበሩ እናት ናቸው። ዛሬ እንግዲህ ቤታቸውን አፈላልገን ደርሰናል። ቤታቸው ይሄንን ነው የሚመስለው።
ባለፈው በሰጠነው በ10 ሺህ ብር ምን ገዙበት? ህኛ ታር ኡርጋሳኒ ቀራ ካንባቦይ መቆለው ነው አንቁላል ድንቾ የኔላት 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 እሺ የኔላት ማተው ወቆሎ ማተው ክሎ ወቆሎ ገዙ አው መልካም እኔናት ያንንም ቪዲዮ አንድ ወንድማችን አይቶ አንድ ደስታ ይባላል ከሀገር ውጪ ነው ያለውና እሱ የላከውን አደራ ይዤ መጥቻለሁ እሱን ይመርቁታሉ እኔናት እሺ ባካ ሀጋው አመለይ አሹመ መአመለይ አሜን ረቢ ኢላታ ኡል ቆንጆ አው ቆንጆ ጥሩ ነው ጥሩ ነው ጥሩ ነው እንግዲህ የነን ቦታ እንደምትመለከቱት እናታችን የሚተኙበት ቦታ ነው ይሄንን ነገር ሸራ ለብሶ ነው የሚተኙት መልካም ጊዜ መልካም ቆይታ ይሁንልዎት ሌላ ጊዜ ተመልሼ ድጋሚ መጥቼ ጠይቆታለሁ ሰላም ይሁንልኝ እኔ እናት እናት እሺ ቻው ምሽካይ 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 ባካጋይ ባካጋይ አማለይ ወል መደማ አማለይ አሜን እስና ሹሙ አማለይ ረቢ አሜን መልካም ጊዜ ይሁንልዎት ሰላም ይሁኑ አዮ